ድርድር ሊጀመር ነው፣ ኢትዮጵያ መንግስት ሊደራደር ነው ብሏል ቃል አቀባዩ የሚለው ነው አደጋም የሆነ። እሱ የለም፣ አልተወሰነም፣ የተወሰነ ነገር የለም። ነገር ግን እኔ ፋንዳሜንታሊ የኢትዮጵያ መንግስት ለሰላም ሁልጊዜም ፍላጎት እንዳለው ነው የተናገርኩት። ሁልጊዜም ለሰላም ጦርነት በፍጹም ለኢትዮጵያ አይጠቅም የሚል እምነት በመንግስት ውስጥ ስላለ የመንግስት አቋም ስለሆነ እናንተም አቋም ነው ብዬ ገምታለሁ፣ የዜጎች አቋም ነው። ምክንያቱም ቅድሚያ የምሰጣቸው ብዙ ነገሮች አሉ። ነገር ግን የሀገር ሉዓላዊነት፣ ይሄ ሁሉ ሌሎች ነገሮች፣ የሀገር አንድነትና ሉዓላዊነት ከሁሉ በላይ ነው። ስለዚህ ይሄ ጦርነት እየተካሄደ ያለው ለዚህ ለሉዓላዊነትና ለአንድነት ነው፣ የህልውና ጦርነት ነው ተብሎ እንደተሰየመው ማለት ነው፣ ህዝብ እንደሰየመው ትክክል ነው። ስለዚህ ለጦርነት ምክንያት የሆኑ ነገሮች ምንድን ናቸው? አንዱ ቴሮሪዝም ነው። እነዚህ አትሮሽስ ነገሮች ናቸው። በሌሎች የኢትዮጵያ ሉዓላዊነት በማይፈልጉ ኃይሎች መጋለብ ነው። ይህም ፖለቲካሊ ነው ያልኩት፣ ስንልም የነበረው አዲስ ነገር አይደለም። ነገር ግን ወደ ድርድር ከተገባ የድርድሩ ሂደት በምን አጀንዳ ይሁን በምን ፕሪኮንዲሽን ይሆን የሚለው ያኔ ነው የሚወሰነው። ተደራዳሪዎቹ ናቸው የሚያቀርቡት። በእኛ በኩል የሚቀርቡት ተደራዳሪዎች የኢትዮጵያን ጥቅም ከግምት በማስገባት ያለውን ህግ በኮንስቲቱሽኑ ከግምት በማስገባት የኢትዮጵያን ሉዓላዊነት ግምት በማስገባት የሚያደርጉት ነው የሚሆነው። ያ ያኔ ነው የሚመጣው። ነገር ግን ሉክ ይሄ ድርድር ከዚህ በፊት እኮ ብዙ ጊዜ ብለናል። ከሲቪክ ሶሳይቲው በትግራይ ውስጥ ካሉት አራት እንደዚህ የሚሆኑ ተፋላሚ ፖለቲካ ፓርቲዎች አሉ። ከእምነት ተቋማት፣ ከሌሎች ስቴክሆልደርስ ጋር መደራደር ይቻላል የሚለው ነገር ቀደም ብለን እኮ ስናወራ ነበር። ግን ሾርት ኦፍ እነዚህ ቴሮሪዝምን ከሚያካሄድ ውጪ ማለት ከእነሱ ድርጊት ውጪ ማለት ነው ኦልሬዲ። ነገር ግን ይህንን በፓርላማ የተወሰነበት ነገር ስቲል ውሳኔው አለ። ይህኛው አዲሱ ፓርላማ ኦፊሻል የሻረው ነገር የለም። ቢሄቨራቸው ግን ፐርሰናል ነው፣ ያው ኦፒኒየን ነው። አሁንም ቴሮሪዝም ውስጥ ነው ያሉት። ይህ እነዚህ ኮንዲሽኖች ኦልሬዲ መፋቅ አለባቸው የሚል ነው። ለጦርነት ምክንያት የሆኑ ነገሮች አንዱ ቴሮሪዝም ነው። እነዚህ አትሮሽስ የሆኑ ፖዚሽኖች ናቸው። በኢትዮጵያ ታሪካዊ ጠላቶች መጋለብ ነው። የኢትዮጵያን አንድነት የማፍረስ ነው። እንደ ኢትዮጵያን ለማፍረስ እኮ ጋነም ድረስ እንሄዳለን ያለ ሀይል ነው አይደል? ስለዚህ ኮንዲሽኖች የሚሆኑት ሁልጊዜም የኢትዮጵያ አንድነት ሉዓላዊነት ከምንም በላይ ነው ያልኩት። እሱ ምጣ ሰው ይህ ሀይሉ እኮ ብሏል፣ ወደ ጋነም እሳት ወደ ምናምን እስከ ማፍረስ ካስፈልግ እንገባለን ብሏል። ስለዚህ ወደዛ አይፈቀድለትም የሚል ነገር ነው ለጦርነት ምክንያት የሆኑ ያልኩት። ሆፕፉሊ በሂደት ግን ሁኔታዎች እየተጣሩ ይሄዳሉ።